ሰላም ሰላም ውድ የጋሹ ላይት ተከታታዮች ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ሰሞኑን እየጠፋሁባችሁ እንደሆነ አውቃለሁ። በጣም ትልቅ ይቅርታ ይደረግልኝ ብያለሁ። ከዚህ በኋላ ማስተካክለው ይሆናል። ስራ ትንሽ ቢዚ ስላደረገኝ ነው ቶሎ ቶሎ ቪዲዮ ማልሰራላችሁ፣ ለዛ ነው። ግን የማስተካክለው ይሆናል። እናም ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁት ትንሽ ለየት ያለ ነገር ነው። እሱ ምንድነው? እሱ የኤሌክትሪክ ምጣድ ነው። የኤሌክትሪክ ምጣድ ሆኖ ሸክላ አቡራቦር፣ በጣም ብዙ አይነት አቡራቦር አለ። ይሄ ማለት አራት አውትፑት ያለው ነው። አራት አውትፑት ሆኖ ነገር ግን ከመጀመሪያው ለየት ያለ ነው። እስካሁን ከምሰራላችሁ ምጣድ ለየት ያለ ምጣድ ስለሆነ ነው አሁን ያቀረብኩላችሁ። አቡራቦሩ እንዴት ነው እሱ፣ ሬጂስተር እንዴት ነው ሊገባ የሚችለው፣ ልኬቱን እንዴት ነው እሱ ማወቅ የምንችለው የሚለውን ነገር ነው አብረን የምናየው። እንግዲህ ለዚህ ቪዲዮ አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ የደወሉን ምልክት በመጫን ኦንላይን በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። እናም ተመልካቾች የተመልከቱ፣ እዚህ ጋር አራት አውትፑት አሉ። በመጀመሪያ እኛ አውትፑቱን ብቻ ነው የምንለየው። ቤት ነው የገባው ቤት ነው የወጣው የሚለውን ነገር አሳያችኋለሁ። እዚህ ጋር ስንት አይነት አቡራቡር አለ፣ መሀልና ዳር ላይ የሚወጣ ምጣድ አለ፣ እንዲሁም አራቱም ደግሞ በዳር በኩል የሚወጣ አለ። ይሄንኛው የወጣው አራቱም በዳር በኩል ነው። በዳር በኩል እንዴት ነው የወጣው? አራት አውትፑት አለው። ከዚህ በስተቀኝ በኩል መጀመሪያ ላይ አንድ አውትፑት እንይዛለን፣ ሁለት አለ፣ ሶስት አለ፣ አራት አለ። በዚህ በኩል ዳር ላይ ያለውን እንዳለ እንይዘዋለን ማለት ነው። እሱ ሬጂስተሩ የሚያልፈበት ፓርት ነው። ስለዚህ አገባቡ እንዴት ነው እሱ የሚለውን ነገር ደግሞ እሱን አሳያቸዋለሁ። አሁን እዚህ ጋር እያየን ያለ ነው አውትፑቱ ነው። አውትፑቱ ማለት ወራጭ ከሬጂስተሩ ጋር ተዳቅሎ የሚወጣው ፓርት ማለት ነው፣ ወደ ውጭ የሚወጣው ፓርት ማለት ነው። ወይንም ከብሬከር ላይን የሚወጣው ገመድ፣ ከብሬከር የሚወጣው ሁለቱ ገመድ ከሁለቱ ወራጅ ጋር አንድ ላይ የሚገናኘው ፓርት እንደማለት ነው። ይሄ ወላችሁ ይሄንኛው ማለት ይሄ ሬጂስተር የዞረበት ፓርት ማለት አንደኛው አውትፑት ነው። ይሄ ወላችሁ ይሄንኛው አንደኛው ሬጂስተር መጀመሪያው ላይ ለምሳሌ ኤ ቢ ሲ ዲ ብንል ኤ ላይ የገባ አለ። ኤ ላይ ገብቶ ከኤ ወደ ምን ላይ ነው የወጣው የሚለውን ነገር አሁን አሳያቸው። እናም እዚህ ጋር ኤ ቢ ሲ ዲ ብለን እንደዚህ ብንከፍለው ለምሳሌ ኤ ላይ ያስገባን፣ ኤ ላይ ያስገባነው ላይን ሙሉ ዞረ፣ እሱን ተከትለን እንሄዳለን። እዚህ ጋር በአራት ማዕዘን የተሰመረው ወይንም እንደዚህ የተከፋፈለውን ፓርት እሱን እንተዋለን። አቡራቡሩን ብቻ ነው እኛ ልንከተል የሚገባው። ስለዚህ ኤ ላይ ያስገባን፣ ኤ ላይ ያስገባነው ቀጥታ ዞሩ መጥቶ እዩ ይኸውላችሁ፣ ይሄ ኤ ላይ የገባው ዞሮ ይመጣና ምን ላይ ይገባል ማለት ነው? ኤ ቢ ሲ ዲ። ኤ ያልፋል፣ ቢ ያልፋል፣ ሲ ያልፋል፣ ዲ ላይ ይሆናል ማለት ነው። ስለዚህ ኤ ላይ የገባው ዲ ላይ ይወጣል። ኤ እና ዲ አንድ ላይ ተገናኘ ማለት ሾርት አደረገ ማለት ነው። ኤ እና ዲ በፍጹም መገናኘት የለበትም። ስለዚህ ኤ እና ዲ የማይገናኝ ከሆነ ኤ ላይ ያስገባን ዲ ላይ ይወጣል አውትፑት ማለት ነው። ኤ ላይ የወጣው አንድ ፌዝ ነው፣ ዲ ላይ የወጣው አንድ ኒውትራል ነው ብለን ነው የምንይዘው። አሁን ቀጥለን ደግሞ የምናስገባው ቢ አለ፣ ቢና ሲ አለ። የቀረን ቢና ሲ ነው። እዚህ ጋር መሀል ላይ ክፍተት ሁለት ሁለት አለ፣ ሙሉ የዞረ ማለት ነው። ስለዚህ እንደዚህ አራት ማዕዘን የሰራውን ሙሉ እንተዋለን። እሱ ምንም ግራ ሊያጋባን አየት አያስፈልግም። ስለዚህ ይሄን አውትፑቱን ከያዝን በአውትፑቱ ልክ ነው እኛ ሙሉን እየዞረን ልኬቱን ልናቅ ኦር ልንይዝ የሚገባው። ስለዚህ ኤ ላይ አስገብተን ጨርሰናል። አሁን ቢ ነው የሚቀረን፣ ቢና ሲ ነው። ቢ ላይ አስገብተን የሚሄደው ቢ ላይ የሚገባው ሙሉ ይዞር ይዞር ይዞርና ሲ ላይ ያርፋል ማለት ነው። ስለዚህ ቢ ላይ ከገባ ሲ ላይ ይወጣል። ሲና ዲ አንድ ላይ ሆኖ ኒውትራል ይሆናሉ። ኤና ቢ ደግሞ አንድ ላይ ሆኖ ፌዝ ይሆናሉ። በዚህን ጊዜ ኤሌክትሪክ ምጣዱ ሶርስ ብንሰጠው ወይም እሳት ብንሰጠው ይሰራልናል ማለት ነው። ሬዚስታንሱ ሙቀት ያመጣል፣ ሙቀት ይሰጣል ማለት ነው። አሁን ይሄንኛውን ኤና ዲን ያስገባ ነው። ቀጥለን ደግሞ ሲና ቢን ማለት ቢና ሲን እንዴት እንደምናስገባ እንዴት ሆኖ እንደሚወጡ አብረን የምናይ ነው የሚሆነው። ተከታተሉኝ። ይሄንኛው የኤና የዲ ነው። ኤ ላይ አስገብተን ዲ ላይ እንዴት እንደወጣ ነው ያየ ነው። አሁን ደግሞ ቢ ላይ አስገብተን ሲ ላይ እንዴት እንደሚወጣ እናያለን። ስለዚህ ቢና ሲ መገናኘት የለበትም።
ቢና ሲ ሳይሆን ሲና ዲ አንድ ላይ ይሆናል። ኤና ቢ አንድ ላይ ሆኖ ይወጣል ማለት ነው። አሁን በደንብ ስሙኝ አንዳልኳችሁ። አሁን ቢ ላይ እናስገባለን። ዞሮ የሚመጣው ሲ ላይ ያርፋል። ሲና ዲ አንድ ላይ ይሆናል። ኤና ቢ አንድ ላይ ሆኖ ይወጣል ማለት ነው። እንዲህ ነው የሚለውን ነገር አብረን ምን የሚሆነው ተመልከቱ። ይሄውላችሁ እዚህ ጋ ኤ ላይ ያስገባ ነው በዲ ነው የወጣው። አሁን ደግሞ ቢ ላይ ያስገብተን በሲ ወጣ። ልክ እነዚህ ሁለቱ ወራጆች እንደተያዙ ማለት ነው። እነዚህ ማለት ቢና ሲ ናቸው። በቢ ያስገባ ነው ዞሮ መጥቶ በሲ ይወጣል። ስለዚህ ሲና ቢ መገናኘት የለበትም። አሁን ጂፍተምም ስናደርግ ኦር መጨረሻ ላይም ኮኔክሽን ስንሰራ ሲን እና ዲን አንድ ላይ እናገናኝና እናወጣለን። ኤና ቢን አንድ ላይ እናገናኝና እናወጣለን። ልክ በእንደዚህ አይነት መልክ ማለት ነው። ይኸውላችሁ ኤ ኤ ቢ ሲ ዲ አላል አራት አለ አራት ወጣ አለ። ስለዚህ ኤ እና ቢን አገናኘ ነው፣ ሲ እና ዲን ሁለቱን አገናኘ ነው ማለት ነው። እንደዚህ አድርገን ነው የምናወጣው። በመጀመሪያ እንደዚህ አይነት ስራዎችን ስንሰራ ልኬት ያስፈልገናል። እንደምታዩት ብዙውን ጊዜ ኤሌክትሪክ ምጣድ ይሁን ሸክላው ላይ ሬጂስተር ለማስገባት በመጀመሪያ ልኬት መለካት ይኖርብናል። ልክ እንደዚህ አይነት ልኬት ማለት ነው። አሁን እኔ የተጠቀምኩት ራሱ ላይ የነበረውን ሬጂስተር ነው፣ አሮጎን ሬጂስተር ነው ለልኬት የተጠቀምኩ ያለሁት። እናንተ ግን እንደ ሲባጎ አይነት ነገር ገዝታችሁ በሱ መጠቀም ትችላላችሁ ተመልካቾቼ። ስለዚህ እኔ አሁን ለልኬት የተጠቀምኩ ያለሁት ይህንኛውን ራሱ ላይ ያለውን ሬጂስተሩን አውጥቼ ነው። አንደኛውን ሬጂስተር ነጥዬ ልኬቱን እየወሰድኩ ያለሁት። ስለዚህ ልክ እዚህ ጋር ልኬቱም ስለካ ኤ ላይ ያስገባሁት በዲ ላይ ይወጣል። ዲ ላይ የወጣውን ጫፏን እንደ ምልክት እንይዝና ያችኛዋን ሰው እንዲይዝለን እናደርጋለን። አንደኛውን ፓርት ደግሞ እኛ ይዘን ሬጂስተሩን በሱ ልኬት መሳብ እንችላለን ማለት ነው። እንደዛ አድርገን ነው ስበን ሬጂስተሩን የምናስገባው። በዚህ በሬጂስተር ደረጃ ከ07 ጀምሮ አለ ብያቸዋለሁ። 07 ሬጂስተር፣ 08 ሬጂስተር፣ 09 ሬጂስተር፣ 1 ሚሊ ሬጂስተር የምንለው አለ። አጠቃቀማቸው እንዴት ነው የሚለውን ነገር ይሄ ይስራልን ብላችሁ የምትሉ ካላችሁ በሬጂስተር ደረጃ በጣም ብዙ አይነት ሬጂስተሮች ስላሉ ይስራልን ብላችሁ የምትሉ ካላችሁ ኮሜንት ላይ አሳውቁኝ፣ እሰራላችኋለሁ። እዩ፣ ተመልከቱ። ምሳሌ ይሄንኛው ለእድሳት የመጣ ኤሌክትሪክ ምጣድ ነው። ይኸውላችሁ ድንገት ዝም ብላችሁ እንደዚህ ስታዩት ያወዛግባል። በጣም ነው የሚያወዛግበው፣ ግን በጣም ቀላል ነው። ይሄንኛውን መስመሯን ብቻ ነው እናንተ መከተል ያለባችሁ። በሰያፍ የሄደውን ብቻ እሱን ትከተላላችሁ፣ አውትፑቱን ትለያላችሁ። ከለያችሁ በኋላ በእሱ መሰረት ነው እየተከተላችሁ የምትሄዱት። ተመልካቾች ተመልከቱ፣ እዚህ ጋር እንዳልኳችሁ አራት አውትፑት አለ ብያችኋለሁ። ይሄ ማለት ነው የወዲኛውን አንይዘውም ወር አንቆጥረውም። ከዚህ ነው የምንጀምረው፣ 1 2 3 4 ብለን ማለት ነው። በስተቀኝ በኩል በመጀመሪያውን አንዱን እንይዛለን፣ ከዛን ሁለተኛውን፣ ከዛን ሶስተኛውን፣ ከዛን አራተኛውን ብለን እንይዛለን ማለት ነው። ይህንኛው አንደኛው አውትፑት ነው ወር ኤ ብለን የምንለው ማለት ነው። ይህንኛው ቢ ብለን የምንለው ነው። ኤ ሲ ብለን የምንለው ነው። ይሄንኛው ደግሞ ዲ ብለን የምንለው ነው። ይሄንኛው ላይ አናስገባም። ኦር በዚህ ዞሮ የሚሄደው ሬጂስተር ነው። እንዲህ ዞሮ የሚመጣው ሬጂስተር ስለሆነ እሱን አንቆጥረውም። እኛ የምንቆጥረው መጀመሪያ ላይ ኤ ላይ ያለውን ፓርት፣ ይሄ ማለት የኤ ፓርት ነው። ስለዚህ ይኸውላችሁ ልክ አውትፑቱ ሲወጣ በዚህ አይነት መልክ ነው የሚወጣው። ተመልከቱ። ስለዚህ እንደዚህ በአራት ማዕዘን እንደዚህ የተቆራረጡ ነገሮች እነሱ ምንም ግር የላችሁ አይገባም ብያችኋለሁ። እሱ ፓርት ማለት የቆዩ ምጣዶች ሲሆኑ በእንደዚህ አይነት ሞዴል የሚሰሩ ምጣዶች ናቸው። ነገር ግን አንዳንድ ምጣዶች ደግሞ አሉ። አንዳንድ ምጣዶች ደግሞ ቀጥታ ልክ ምንም የማወዛግብ ወጥ የሆነ አቦራቦር የተቦረቦረ አለ። ይህንኛው በሰያፍ እንደዚህ በአራት ማዕዘን የቆራረጡት ነው የሬጂስተሩን ማለት ሬጂስተር የሚገባውን ፓርት ያስቀመጡት። ልክ በእንደዚህ አይነት መልክ እንደዚህ ለክተን እናስቀምጥና መጨረሻ ላይ እሱን ልኬቱን ይዘን አውጥተን ሰው እንዲይዝልን እናደርግና በሱ ልኬት ሬጂስተሩን መሳብ እንጀምራለን ማለት ነው። ስበን ልክ ይሄንኛው አሮጌው ሬጂስተር ልክ ልኬቱ እንደገባው በዚህ አይነት መልክ እናስገባዋለን።
በጣም ለየት ያለ ምጣድ ነው። በደንብ ትስሙት፣ በደንብ እዩት፣ በደንብ ተከታተሉኝ። ይሆላችሁ በእርግጠኝነት በጣም ግር ይላችኋል። ይሄንኛው በጣም ልምድ የሌለው ሰው ካልሆነ ለመፍታት ትንሽ ይቸገራል። ምክንያቱም አቡራቡሩ በጣም ትንሽ ያወዛግባል፣ የወጣውና የገባው ፓርት ማለት ነው። ስለዚህ የወጣው እንዴት ነው እሱ፣ የገባው እንዴት ነው እሱ የሚለውን ነገር በደንብ እዩት። ይኸውላችሁ ይሄንኛው ልኬቷ መጨረሻዋ ነች፣ ይኸኛው የመጀመሪያዋ ናት። ስለዚህ እነዚህ አራት አውትቡታዎች አሉ። የመጀመሪያው የገባው አውትቡት አለ፣ ሁለተኛ፣ ሶስተኛ፣ አራተኛ አለ ማለት ነው። ስለዚህ ይኸውላችሁ ይሄንኛው የቢ ከሆነ ቀጥሎ ያለው ወደ ሲ ይሆናል። ልክ ልኬቱን እንደዚህ ለክተን እናስቀምጥና በሱ ልኬት ደግሞ እንስባለን ማለት ነው፣ ባስገባነው ልኬት መሰረት ማለት ነው። በነገራችን ላይ ይሄን ያሳየዋችሁ ምንድነው እሱ ልኬቱ እንዴት ነው እሱ የሚለውን ነገር እንድታውቁ ስለፈለኩ ነው። ይሄን ልኬቱን ከለካን በኋላ ሬጅስተሩን አስገብተን ጅብሰም ቀብተን ፀሐይ ላይ እንዲደርቅ እናደርገዋለን ማለት ነው። ለሶስት ቀን በደንብ አድርጎ ፀሐይ እንዲያገኘውና እንዲመታው እንዲደርቅ እናደርገዋለን ማለት ነው። ዝናብና ውሃ በፍጹም እንዳያገኘው እናደርግና ከዝናብ የከለከለን ፀሐይ ላይ እናደርቀዋለን ማለት ነው ለሶስት ቀን። ይሄውላችሁ ቀድመ እንዳልኳችሁ ቀድመ መጀመሪያ ላይ እንዳታየዋችሁ ኤ ላይ የገባው ዲ ላይ ይወጣል። አሁንም ደግሞ ቢ ላይ የገባው ሲ ላይ ይወጣል ማለት ነው። ይሄ ኤ ላይ ገብቶ በዲ የወጣው ፓርት ነው። ይሄ ፓርት ማለት ይሄውላችሁ ሙሉ ሸክላው ላይ ያለው አገባቡ ይህን ይመስላል። ይኸውላችሁ ይሄ ደግሞ አራቱም ወጡ ማለት ነው። አራቱም ስላችሁ ኤም ቢም ሲም ዲም የገባበት ፓርት ማለት ነው። ኤ ላይ ያስገባ ነው በዲ ላይ ከወጣ፣ ቢ ላይ ያስገባ ነው ደግሞ በሲ ላይ ይወጣል ማለት ነው። ይሄንኛው ሲና ዲ አንድ ላይ ይሆናሉ። ይክ እንደ ዲም እንደማታያችሁ እነዚህ ሁለቱ ደግሞ አንድ ላይ ይሆናሉ። ኤ እና ቢ ሲና ዲ ማለት ነው። ይኸውላችሁ በቃ አገባቡ ይሄን ይመስላል። ምንም ግር ሊላችሁ አይገባም። እንደዚህ አይነት ምጣድ፣ እንደዚህ አይነት ኤሌክትሪክ ሸክላ ሲገጥማችሁ በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ብዙውን ጊዜ እንደዚህ አይነት ምጣዶች የጣሊያን ምጣዶች የሚሰሩ ናቸው። ይሄንኛው የጣሊያን የሰራው ምጣድ ነው፣ የቆየ ምጣድ ነው። እዚህ በእንደዚህ አይነት መልክ ሰርታችሁ ማስረከብ ትችላላችሁ ማለት ነው ለካስተምሮቻችን። ካስተመሮቻችንም ካላችሁ ልክ በእንደዚህ አይነት መልክ ሸክላ እንደሚሰራ ማወቅ ትችላላችሁ ማለት ነው። ይኸውላችሁ መሀል ላይ ያለው ዳር ላይ ያለው አገባቡ አወጣጡ ይሄን ይመስላል ጠቅላላው። እናም ተመልካቾቼ በእንደዚህ አይነት መልክ ስራዎችን እየሰራን ወደ እናንተ እያቀረብን ነው የምንገኘው። ከዚህ በኋላ ላለው ነገር ግን ቪዲዮ እንዴት መስራት እንዳለብን ወር ቶሎ ቶሎ መልቀቅ እንዳለብን ተረድቻለሁ። ግን ስራ በጣም ቢዚ ስላደረገኝ ነው። በጣም ትልቅ ይቅርታ ይደረግልኝ። ከዚህ በኋላ የማስተካክለው ይሆናል ማለት ነው። እናም እንግዲህ ተመልካቾቼ በጣም አሪፍ አሪፍ ትምህርቶች፣ በጣም አሪፍ አሪፍ ስራዎችን ከዚህ በኋላ የምለቅላችሁ ነው የሚሆነው። ሳይት ላይ ያለ አሰራር እንዴት ነው እሱ፣ ሶኬት ላይን፣ ላይቲንግ ላይን አሰራሩ እንዴት ነው እሱ፣ ኮኔክሽን አሰራር እንዴት ነው እሱ የሚለውን ነገር ቀጥዬ የምሰራላችሁ ነው የሚሆነው። ለዛሬ ይሄን ይመስላል። ስለነበረን ጊዜና ቆይታ ሁሉ ከልብ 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 አመሰግናለሁ። መልካም ጊዜና ቆይታ ይሆንላችሁ። ጉድባይ።